ስልካችን ላይ የተለየ ገጽታ ሊፈጥሩልን የሚችሉ እንዲሁም ጠቃሚ የሆኑ 3 ምርጥ የስልክ አፕሊኬሽኖችን ይዤላችሁ መጥቻለሁ። እነዚህን አፕሊኬሽኖች ስልካችን ላይ በመጫን በቀላሉ የተለያዩ ጥቅሞችን ማግኘት እንችላለን። ከዛ በተጨማሪ ስልካችን ላይ ተጨማሪ ገጽታዎችን ይፈጥሩልናል። እነዚህን አፕሊኬሽኖች እንዴት እንደምንጠቀማቸውና ስልካችን ላይ እንዴት እንደምንጭናቸው አሳያችኋለሁ። ምንም ጊዜና ባክን በቀጥታ ወደ መጀመሪያው። ስልካችሁ ላይ ሊሆን ይችላል የሰው ስልክ ላይ አይታችሁ የወደዳችሁት ዋልፔፐር ቢኖር፣ ያንን ዋልፔፐር ደግሞ ለመላክ ዋልፔፐሩ ስልካችሁ ላይ ከሌለ በቀላሉ አሁን በማሳያችሁ በዚህ አፕሊኬሽን ስልካችሁ ላይ አፕላይ ያደረጋችሁትን ዋልፔፐር ለምትፈልጉት ሰው ሼር ማድረግ ትችላላችሁ፣ ምንም ጥራቱ ሳይቀንስ። ይሄንንም ለማድረግ እዚህ ጋር የምትመለከቱት Get Current Wallpaper የሚባል አፕሊኬሽን ያስፈልጋችኋል። አፕሊኬሽኑን ስልካችሁ ላይ ከጫናችሁ በኋላ እንደዚህ ከፍትላችኋል። እዚህ ጋር Retrieve Lock Screen የሚለውን አንዴ ነካስ ታደርጉ እንደዚህ ያመጣላችኋል። ስልካችሁ ላይ አፕላይ ያደረጋችሁትን ዋልፔፐር እዚህ ጋር በቀላሉ የሼር ምልክቱን በመንካት በተለያዩ የሶሻል ሚዲያ አማራጮች ለምትፈልጉት ሰው ጥራቱ ሳይቀንስ ሼር ማድረግ ወይም መላክ ትችላላችሁ። በቀላሉ የምትፈልጉትን ሰው መርጣችሁ ምንም ጥራቱ ሳይቀንስ ስልካችሁ ላይ አፕላይ ያደረጋችሁትን ዋልፔፐር ለሌሎች ሰዎች እንደዚህ ሼር ማድረግ ትችላላችሁ ማለት ነው። እርግጠኛ ነኝ እንደምትወዱት። ይሄንን አፕሊኬሽን Play Store ላይ ገብታችሁ ልክ እንደዚህ ስሙን ጽፋችሁ ሰርች ብታደርጉ ይመጣላችኋል። ይሄነው ትክክለኛው አፕሊኬሽን፣ ስልካችሁ ላይ ጭናችሁ ተጠቀሙት። ወደ ሁለተኛው እንለፍ። ለዛሬ በሁለተኛነት ላይ ይዤላችሁ የመጣሁት ምርጥ አፕሊኬሽን DNA Launcher ይባላል። ይሄ አፕሊኬሽን በጣም ብዙ ጥቅሞች አሉት። የተለያየ አይነት ገጽታ ስልካችሁ ላይ መፍጠር የሚችል በጣም ምርጥ ላውንቸር አፕሊኬሽን ነው። በጣም ብዙ አይነት ስታይሎች ስላሉት እናንተ የምትፈልጉትን እየቀያየራችሁ መጠቀም ትችላላችሁ። ይሄ የመጀመሪያው ነው። ይሄኛው ስታይል ካልተመቻችሁ ደግሞ ሌሎች ስታይሎችም ስላሉት አፕሊኬሽኑ ውስጥ በመግባት ስታይሉን መቀየር ትችላላችሁ። በመጀመሪያ ላውንቸር ስታይል የሚለውን ነክታችሁ እዚህ ጋር ለምሳሌ ሚኒማሊዝም የሚለውን በመንካት በቀላሉ ሌላ ስታይል መምረጥ ትችላላችሁ። እንደዚህ ያመጣላችኋል። እዚህ ጋር ሌላ አይነት አጠቃቀም አለው። እዚህ ጋር እናንተ እንደተመቻችሁ አድርጋችሁ እያስተካከላችሁ መጠቀም ትችላላችሁ። ይሄም ካልተመቻችሁ ወይ መቀየር ከፈለጋችሁ ደግሞ እዚህ ጋር ላውንቸር ሴቲንግ ውስጥ ገብታችሁ አሁንም ላውንቸር ስታይል የሚለውን ነክታችሁ እዚህ ጋር ሌላ አይነት ስታይል ደግሞ ልክ እንደዚህ መምረጥ ወይም ቀይራችሁ መጠቀም ትችላላችሁ። በጣም ብዙ አይነት አጠቃቀም አለው። ከዛ በተጨማሪ ብዙ ነገሮችን ውስጥ ገብታችሁ ማስተካከል ትችላላችሁ። ለምሳሌ ያክል ሴቲንግ ውስጥ ገብታችሁ እዚህ ጋር ፐርሰናላይዜሽን የሚለውን ትነኩና ፎንቶችን መቀየር ትችላላችሁ። ከዛ በተጨማሪ ደግሞ አይከን የሚለውን ነክታችሁ አይከን ሼፕ የሚለውን በመምረጥ የተለያዩ ሼፖች አሉ። እዚህ ጋር እናንተ የፈለጋችሁትን ሼፕ መጠቀም ትችላላችሁ። ለምሳሌ እዚህ ጋር የላይክ ምልክቱን ከፈለጋችሁ ወይም ላይክ አይከን ከፈለጋችሁ በቀላሉ ቀይራችሁ ልክ እንደዚህ መጠቀም ትችላላችሁ ማለት ነው። እንደምታዩት ወዲያው ይቀይርላችኋል። አይከኖቹ እንዳለ ይቀየራሉ ማለት ነው። በጣም ብዙ አይነት አይከኖች ስላሉ እየቀያየራችሁ መጠቀም ትችላላችሁ። ሌሎችን ብዙ ነገሮችን እንደ ፍላጎታችሁ ማስተካከል ትችላላችሁ። ይህንንም አፕሊኬሽን በተመሳሳይ ፕሌይ ስቶር ላይ ገብታችሁ ልክ እንደዚህ ስሙን ጽፋችሁ ሰርች ብታደርጉ ይመጣላችኋል። ይሄ ነው ትክክለኛው ላውንቸር አፕሊኬሽን። ስልካችሁ ላይ ጭናችሁ ተጠቀሙት። ቪዲዮን ከወደዳችሁት ላይክ አድርጋችሁ ማለፋችሁን እንዳትረሱ። ወደ ሶስተኛው እንለፍ። ለዛሬ በሶስተኝነትና በመጨረሻ ደረጃ ይዤላችሁ የመጣሁት አፕሊኬሽን ቢክሎክ ይሰኛል። ይሄ አፕሊኬሽን የተለያዩ አይነት የሰዓት ስታይሎችን ልክ እንደዚህ እስክሪናችሁ ላይ እየቀያየራችሁ መጠቀም ትችላላችሁ። ይሄንን አገልግሎት ለተለያየ ነገር ልትፈልጉት ትችላላችሁ። በጣም የሚያማምሩ በጣም ብዙ አይነት የሰዓት ስታይሎች አሉ። የፈለጋችሁትን እየቀያየራችሁ ልክ እንደዚህ መጠቀም ትችላላችሁ። ከሰዓቱ በተጨማሪ አላርምን የመሳሰሉ ሌሎች አገልግሎቶችም አሉት። እነሱንም እዚሁ አፕሊኬሽን ላይ በቀላሉ መጠቀም ትችላላችሁ። ይህንንም አፕሊኬሽን በተመሳሳይ ፕሌይ ስቶር ላይ ገብታችሁ ልክ እንደዚህ ስሙ ጽፋችሁ ሰርች ብታደርጉ ይመጣላችኋል። ይሄ ነው ትክክለኛው አፕሊኬሽን። ስልካችሁ ላይ ጭናችሁ ተጠቀሙት። ያልገባችሁ ሀሳብ፣ አስተያየት፣ ጥያቄ ካላችሁ እንደተለመደው ኮሜንት ላይ አስቀምጡልኝ። ቪዲዮን ላይክ፣ ሼር ማድረጋችሁን አትርሱ። በቀጣይ በሌላ ቪዲዮ ተመልሼ እስክመጣ ድረስ አላችሁበት ሰላም ሁኑልኝ። ቻው።